ምን ሆ የአሜሪካ የውጭና የመከላከያ ሚኒስትሮች አንቶኒ ብሊንከንና ሉዊድ ኦስቲን ወደ ኢንዶ ፓሲፊክ በቃሉ ለምን መጡ የሚለውን ለመረዳት ከኛ በላይ ማንንም የለም ቻይናውያን በማለት ላይ ይገኛሉ። ሁለቱ የአሜሪካ ቁልፍ የደህንነትና የውጭ ፖሊሲ ሰዎች ኦስቲንና ብሊንከን ፊሊፒንስ ሲገቡ ከቻይና የግዛት መግፋት ጫና ያለባቸው የፊሊፒንሱ ፕሬዝዳንት ፈርዲናንድ ማርኮስ ጁኒየር የተቀበሉበት መንገድ ለቤጂንግ ወታደራዊ የስትራቴጂ ጉዳይ ሆኗል። በደቡባዊ የቻይና ባህር አሜሪካና ፊሊፒንስ ቻይና ሰው ሰራሽ ደሴቶችን በመገንባት ወታደራዊ ድሮን ማስፈራ ከ90 በመቶ በላይ የሚሆነውን የውሃ ክፍል በራሷ መንገድ ለመጠቅለል የምትሄድበት ወታደራዊ ርቀት ስጋት ፈጥሮባቸዋል። በኢንዶ ፓስፊክ ያለው ጸጥታ ያለምን የወደፊት ፖለቲካ በእጅ ለማስገባት ወሳኝነት አለው። የአሜሪካ የቻይናና የሩሲያ ኃይሎች ትኩረት ያገኘውም ለዚህ እንደሆነ ይታወቃል። የአሜሪካ የኢንዶ ፓስፊክ ስትራቴጂ ደግሞ የፖለቲካ ውዝግብ በቤጂንግና በዋሽንግተን መካከል ፈጥሯል። የአሜሪካው የ2022 የኢንዶ ፓስፊክ ስትራቴጂ ገቢራዊ ሲደረግ ቻይናን አይነካም ቢልም ዋሽንግተን የጋራ ጦር በቀጠናው ላይ በመመስረት ስርዓታዊ ተገዳዳሪነት በቻይና ላይ መፍጠሯ ነው። የጋራ ደህንነት ጥምረት ስልት የአሜሪካ ጽንሰ ሀሳብ ሆኗል። አላማው አንድም ቤጂንግን በጠላት መክበብ፣ አንድም አሜሪካ አካባቢው ላይ የምታደርገውን እንቅስቃሴ በእጅ አዙር ወታደራዊ ማድረግ ሆኗል። ለዚህም ነው ሺ ጂንፒንግ አሜሪካ በደቡባዊ የቻይና ባህር ኢንዶ ፓስፊክ ያላትን ጂኦፖለቲካዊ አካሄድ መግታት የሚል አቋም ያላቸው። እያንዳንዷ ስብስብ ቻይና ተኮር መሆኑ ነው ሺ ስጋት አለብን፣ እያንዳንዷን የአሜሪካ እንቅስቃሴ እንከታተላታለን የሚሉ በተለይም ፋይቭ አይስ አሊያንስ ማለትም የአውስትሬሊያ፣ ካናዳ፣ ኒውዚላንድ፣ እንግሊዝና አሜሪካ ጥምረት በዋሽንግተንና በለንደን የደህንነት ስምምነት አይን ልክ እንደ ቤጂንግ ካሉ ኃይላት ላይ ትኩረትን ዞር አለማድረግ አሰራር ፍላጎቱ ሰፍቶ የህንድን፣ የአሜሪካን፣ አውስትሬሊያንና ጃፓንን ኳድ ጥምረት መፍጠሩ ስጋቱን ለቻይና የከፋ ያደርገዋል። አውስትራሊያ፣ እንግሊዝና አሜሪካ ኦከስ በተሰኘው ጥምረት ኒውክሌር መታጠቅ የሚችል ባህር ሰርጓጅ መርከብን በኢንዶ ፓስፊክ ማንቀሳቀስ የሚችሉበትን ስምምነት መፍጠራቸውም አሜሪካ ጃፓን፣ ደቡብ ኮሪያ፣ አሜሪካ ጃፓን፣ አውስትራሊያ፣ አሜሪካ ጃፓን፣ ፊሊፒንስ አይነት ትብብሮች መፈጠራቸውም ለቤጂንግ ከትንኮሳ ባሻገር ሆኖባታል። የኢንዶ ፓስፊክ ጥምረት ለዋሽንግተን ከህንድ፣ ኢንዶኔዥያ፣ ማሌዥያ፣ ሞንጎሊያ፣ ኒውዚላንድ፣ ሲንጋፖርና ታይዋን ጋር ወታደራዊ ትስስር ለመፍጠር በር ከፍቶላታል። ነጩ ቤተ መንግስት ወታደራዊ አቅሙን በኢንዶ ፓስፊክ እየገነባ ነው። ይህ ማለት ግን ቻይና ከሩሲያ፣ ከሰሜን ኮሪያ፣ ኢራን፣ ከቤላሩስ፣ ሃንጋሪና ከሌሎች አገራት ጋር ተመሳሳይ ሴራ ውስጥ አይደለችም ማለት እንዳልሆነ መገንዘብ ያሻል። ኢንዶ ፓስፊክ 60% የዓለማችን ውቅያኖስ፣ 25% የመሬት ሀብት፣ 50% ህዝብ፣ 60% የዓለም ጥቅል ምርት እድገት ጂዲፒ መያዙ የወደፊት ፖለቲካን ቀድሞ ለመቆጣጠር ቁልፍ ያደርገዋል። ለዚህም ነው ቤጂንግና ዋሽንግተን ቀጠናው ላይ በየፊናቸው ጦርነት ውስጥ የገቡት። የዓለማችን ባለግዙፍ ኢኮኖሚዎች አሜሪካ፣ ቻይና፣ ጃፓንና ህንድን ያካተተ መሆኑ ያለዚህ ወሳኝ ቀጠና ዓለምን ለማስተዳደር አዳጋች እንደሆነ አመላካች አድርገዋል። አሜሪካ ከ750 በላይ የጦር ሰፈር በ80 ሀገራት በዓለም ዙሪያ የመሰረተችውም ከዚህ ውስጥም 70 የሚጠጉት በዚሁ ቀጠና መሆኑ ወታደራዊ ፍጥጫው በቻይናና በአሜሪካ መካከል መሆኑን ያመላክታል። ለዚህም ነው የብሊንከንና የኦስቲን ጉዞ በፊሊፒንስ ትርጓሜው የስጋት ብቻ ነው የሚባለው። ለውጭ ወታደራዊ ድጋፍ የሚውል ገንዘብ 500 ሚሊዮን ዶላር አጽድቀናል። በዚህ ቀጠና የቀደመችውን ወዳጃችንን የስምምነት አጋራችንን ፊሊፒንስን ወታደራዊ ትብብር ለማሳደግ የፊሊፒንስን ኃይሎችና የባህር ጠባቂዎችን ለማጠናከር በትውልድ አንድ ጊዜ የሚደረገውን ኢንቨስትመንት በመከወኑም አዲስ ምዕራፍ ነው። ማኒላና ዋሽንግተን ቤጂንግን ጫና ውስጥ ለማስገባት አንዳች ውይይት ያደርጋሉ የቻይና ስጋት ሆኗል። የፊሊፒንሱ ፕሬዚዳንት ሮድሪጎ ዱተርቴን 2022 ላይ ከተኩ በኋላ የሀገሪቱን ፖለቲካ አሜሪካ ተኮር በማድረግ የዋሽንግተንና የማኒላ ግንኙነት ቤጂንግ ጠል ሆኖ እንዲያንሰራራ አድርገውታል። ብሊንከንና ኦስቲን በማላንካናንግ ቤተ መንግስት ከማርቆስ ጁኒየር ጋር በሚስጥራዊ ጉዳዮች ላይ መክረዋል። የፊሊፒንስ የመከላከያና የውጭ ጉዳይ ሚኒስትሮች ተገኝተውበታል። ማኒላ የሁለቱን ሀገራት የመጀመሪያውን 2+2 ጉባኤ ካደረገች በኋላ ያሁኑ ወሳኝ ሆኗል። ማርኮስ በምዕራቡ የፊሊፒንስ ባህርና በጥቅሉ በኢንዶ ፓስፊክ ስጋት አለ፣ ግን አብረን እንሰራለን፣ ምንስ ይመጣብናል ብለዋል። የአሜሪካ መንግስት አቅማችንን ለመገንባት ላደረገልን ተከታታይ ድጋፍ እናመሰግናለን። ብዙ አቅም የሚፈጥርልን ድጋፍ ነው። የውጭ ኃይል ትንኮሳን ለመቀልበስ የሚያግዘን ድጋፍ ማለቴ ነው።
አሁን አሜሪካና ፊሊፒንስ ወሳኝ ዲፕሎማሲ ደረጃ ላይ ደርሰናል ይላሉ። ፊሊፒንስ በደቡብ የቻይና ባህር የከባኛል ጥያቄ ካላቸው የደቡብ ምስራቅ ኤዥያ ሀገራት መካከል ግንባር ቀደማ ናት። አሜሪካ ጋር መስራትም የሚያስፈልጋት ለዚህ ሆኗል። ከፊሊፒንስ ፓላዋን ደሴት 200 ኪሎ ሜትር ርቀት ላይ፣ ከቻይና ደቡብ ሃይናን ደሴት 1000 ኪሎ ሜትር ርቀት ላይ የሚገኘው ሰከንድ ቶማስ ሾል የማኒላና የቤጂንግ የጸብ ምንጭ ሆኗል። ፊሊፒንስ በ1991 የሁለተኛው የዓለም ጦርነትን መርከብ ቦታው ላይ በመተው ዛሬ ንብረት አለኝ በሚል ለጦሯ ስንቅም ለማቀበል እየሞከረች ይገኛል። ከቻይና ጦር ምላሹ እየከፋ ሄዷል እንጂ ሰከንድ ቶማስ ሾል ደሴት በቻይና 9 ዳሽ ላይን ካርታ ስርዓት ውስጥ በኮሚኒስት ፓርቲ አስተዳደር ውስጥ የተካተተ መሆኑ ደግሞ ውጥረቱን እያከፈው ሄዷል። ቤጂንግ በ1982 ይፋ የተደረገውን አንድ ሀገር እንዴት አንድን ባህር ለራሱ ብቻ መጠቀም ይችላል የሚለውን የመንግስታቱ ድርጅት ኤክስክሉሲቭ ኢኮኖሚ ዞን ኢዜድን ህግ በራሷ መንገድ ቦታው ላይ እየተገበረችው ይገኛል። በቅርቡ ፊሊፒንስ ከቻይና ጋር ጉዳዩን ለማለዘብት ሞክረም አሜሪካ በስጋት መልክ ለመመልከት ተገዳ ነበር። ግንኙነታቸውም ዛሬ የሻከረ ሆኗል። ቤጂንግና ማኒላ የአሜሪካ የውጭ ጉዳይ ቃል አቀባይ ማቲው ሚለር ዓለም አቀፍ ህግን በደቡባዊ የቻይና ባህር ለማስከበር በጋራ እንደምንሰራሉ ካችን ቁርጠኝነቱን አሳይቷል ብለዋል። ይህ ማለት ደግሞ ቻይና በኃይልም ሆነ በናይን ዳሽ ላይን የግዛት አከላል ሉዓላዊነቷ እንደተነካት ቆጥረዋለች፣ ዋሽንግተንና ቤጂንግም ግልጽ የጦርነት አፋፍ ላይ ናቸው የሚለውን ሀሳብ ያጠናክራል። ታዲያ ብሊንከንና ኦስቲን ወደ ፊሊፒንስ የተጓዙት ጃፓን ጋር ከተወያዩ በኋላ መሆኑ ለቻይና አደገኛ ያደርግባታል። ታላቋ ስልታዊ ፈተና ግሬተስት ስትራቴጂክ ቻሌንጅ ቻይና በሚል አሜሪካ ኃይሏን እያሰባሰበች ነው። የአሜሪካ ኮንግረስ ለኤዥያ ፓስፊክ ሀገራት $2 ቢሊዮን ከመደበው 500 ሚሊዮኑን ለፊሊፒንስ ይሰጣል። ፔንታጎን ኢዲሲኤ የመከላከያ ትብብር ስምምነት መሰረት 9 የጦር ከባቢዎችን ፊሊፒንስ ውስጥ በእጁ ማስገባቱ ይህኑ ያሳያል። 3ቱ በሰሜን በኩል ምናልባት ቻይና ታይዋንን ካጠቃች ምላሽ ለመስጠት በሚል የተመሰረቱ ናቸው። የታይዋኑ ፕሬዚዳንት ዊሊያም ላይ ቻይና ለአንድ ሀገር ስጋት ሆነች ማለት ለዓለም ስጋት ናት ማለታቸው ደግሞ እንዲህ አይነቶቹ ውጥረቶች ያሉበትን ርቀት ያመላክታል በሚል ፖለቲካዊ ስጋት በዓለም ዙሪያ እየተፈጠረ ይገኛል።